ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ክርስቲያን ለሆናችሁ በሙሉ ደግሞ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሆንላችሁ ዘንድ እመኛለሁ። ዛሬ ይህን የመሰለ ቆንጆ የሚጣፍጥ የኬክ ዳቦ አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልጉን 4 ኩባያ ከግማሽ የፍርኖ ዱቄት፣ 2 ኩባያ ሞቅ ያለ ወተት፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ ግማሽ ኩባያ ዘቢብ፣ 3 እንቁላል፣ ግማሽ ኩባያ የቀለጠ የገበታ ቂቤ፣ ግማሽ ኩባያ ስኳር እና ግማሽ የሻይ ማንኪያ ጨው ናቸው። ጎድጓዳ ሳህን ውስጥ እርሾውን፣ ስኳሩን፣ የቀለጠ የገበታ ቂቤውን፣ ጨው የሌለው ነው። ወተቱንም ለብ ያለ ወተት ነው። እንቁላሉንና ጨውን ጨምሬ በደንብ አድርጌ አዋህደዋለሁ። ከዛም 1/4 ኩባያ ወይም 4 የሾርባ ማንኪያ ዱቄት እጨምርበትና በደንብ አድርጌ አዋህደዋለሁ። እንዲህ በደንብ ካዋሃድነው በኋላ እንሸፍነን እርሾ ኩፍ እንዲልልን ለአንድ 20-25 ደቂቃ የሚሆን ሞቅ ያለ ቦታ እናስቀምጠዋለን። እሺ ተመልካቾቼ፣ እርሾ እንዲህ ኩፍ ብሎልኛል። አሁን የቀረውን ደግሞ እጨምርና በደንብ አዋህደዋለሁ ማለት ነው። አሁን የፍርኖ ዱቄቱን እንጨምራለን። ቤኪንግ ፓውደሩንም እንጨምርና ቀነስ ቀነስ እያደረግን እየጨመርን ነው የፍኖ ዱቄቱን የምናዋህደው ማለት ነው። እና በእጅ ማሸትም አያስፈልገንም። በማማሰያው እንደዚህ እያደረግን እየጨመርን በደንብ አድርገን እናዋህደዋለን። የመጨረሻውን ካረግን በኋላ ዘቢቡንም እንጨምርና እናዋህዳለን። ዘቢቡን ያው በዛ ማድረግም ትችላላችሁ፣ ድብልቁንም ዘቢብ መጠቀም ትችላላችሁ። ከዛም በደንብ እንሸፍነውና ሞቅ ያለ ቦታ ለአንድ ሰዓት ወይም ደግሞ ሊጡ ደብል እስኪሆንልን ድረስ እናስቀምጠዋለን። እሺ ተመልካቾቼ፣ ሊጡ እንደዚህ ደብል ሆኖልኛል። አሁን ወደ መጋገርበት እቃ አዞረውና ድጋሚ ሊጡ ተመልሶ ኩፍ እስኪል ድረስ እንጠብቃለን ማለት ነው። የምንጋግርበትን እቃ በገበታ ቂቤ ወይም በዘይት ዙሪያውን እንዲህ እንቦርሸዋለን፣ ወይም ደግሞ የመጋገሪያ ወረቀት መጠቀም እንችላለን። ከዛም ሊጡን እዛ ላይ እንገለብጠዋለን። እንዲህ ልስልስ ያለ ቀጠን ያለ ነው ሊጡ እና ደግሞ ደብል ሲሆን ተመልሰን እንገናኛለን። እሺ ተመልካቾቼ፣ እንደዚህ እንደምታዩት ሊጡ ደብል ሆኖልኛል። አሁን በእንቁላል እቦርሸዋለሁ። 1 እንቁላል አለኝ። 1 የሾርባ ማንኪያ ወተት እጨምርበትና በደንብ አድርጌ መትቼ በስሱ ከላይ እቦርሸዋለሁ። ኦቨኑን በ350 ዲግሪ አሞቀዋለሁ። ዙሪያውን እንዲህ ቦርሼ ከጨረስኩ በኋላ ኦቨን ውስጥ አስገባዋለሁ። ከ30 እስከ 40 ደቂቃ ነው የሚፈጀው ለማብሰል፣ ወይም ደግሞ ላዩ ቀላ ያለ እስኪሆን
እና በስለዋለን ማለት ነው። እና ይሄው ይሄንን ይመስላል ለ35 ደቂቃ ነው ያበሰልኩት እኔ። ያው ውስጡን ወጋርጋችሁ ቼክ ማድረግ ትችላላችሁ መብሰሉን። እና ይሄው ይሄንን ይመስላል። በጣም የሚጣፍጥ ኬክ የሚል ቆንጆ ዳቦ ነው። ትወዱታላችሁ፣ ሞክሩት። ለመስራትም ቀላል ነው። ከፈለጋችሁም ቫኒላ መጨመር ትችላላችሁ ማለት ነው። እና ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። አሁን ቀዝቀዝ ስላለ ውስጡን ደግሞ ቆርሼ እንዲያሳያችኋለሁኝ። እና ውስጡም ይሄው ይሄንን ይመስላል። በጣም ፍርፍር ያለ በጣም ቆንጆ የዳቦ ኬክ ነው። እናንተ ሞክራችሁት አስተያየትም ካላችሁ ጻፉልኝ። ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። እና ስለተመለከታችሁን እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየት እና ድጋፍ ከልቤ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።